ሃይ አንድ ሰው በጀት ተነስተዋል የሞተኩ ካብር ካርቶ ሃይ አንድ ሰው ተነስተዋል ይቻላል የሞተስ ለሳኒያ ካለ እነስ ዛሬ ድረስ አገልግሎት የሞተ መጥቶ ተነስተው ስለነ ማቀው እንጂ እነኛ ሙስሊሞች ናቸው ያላቸው የሰማችሁት ድምጽ እንግዲህ አልሳሳታችሁም የእስራኤል ዳንሳን ድምጽ ነው እንደሰማችሁት እንግዲህ 21 ሰዎች ከሞት አስነስቻለሁ ነው የሚለውና ከውጪ የመጡ 21 ሰዎች እንግዲህ ሞተው ነው እሱ ጋር የመጡት ማለት ነው 21 ሰው እሱ በተክርስቲያን መጥቶ ነበር የመጣውም ሞቶ ነው ሬሳው ነው የመጣው ሬሳው ሲመጣ እንግዲህ እስራኤል ዳንሳ ሬሳ ወይ ደግሞ የሞተ ሰው ያስነሳል ተብሎ ነው የመጣለት እንግዲህ በሱ ሎጂክ ስለዚህ ከመጣ በኋላ እሱ በክርስቲያን ውስጥ እነዚህ ሰዎች በተለያየ ጊዜ እሱ እንዳለው ከሞት አስነስቷቸዋል እና በጣም የሚገርም ቅጥፈት ነው እንደው በራሱ እንኳን ሎጂክ ብንሄድ እነዚህ 21 ሰዎች በባለፉት ጊዜያት ከሞት ከተነሱ መቼም አንዳቸው ከ21ዱ አንዳቸው ሚዲያ ላይ ቀርበው ስለሁኔታው ያስረዱ ነበር ምንም ነገር አልሰማንም እንግዲህ በእስራኤል ዳንሳ ከሞት የተነሱ ሰዎች ወይ ደግሞ እስራኤል ዳንሳ ከሞት አስነስቶኛል የሚል ሰው ከዚህ በፊት አልሰማውም ራሱ ነው እንግዲህ በኒ ቤተክርስቲያን 21 ሰዎች ተነስተዋል ያለው ይሄ በጣም የሚያሳዝን ነው እኔ መንግስት ለምዝም እንደሚል አላቅም ይሄ እኔ እስከሚገባኝ ድረስ እንደ ወንጀል ነው መታየት አለበት መጣራት ያለበት ለምን የቀላል ነገር አይደለም ሰው ከሞት አስነሳሉ ማለት ትልቅ ወንጀል ነው ብዬ ነው የማስበው በጣም እንደዚህ አይነት ብዙ አጭበርባሪ የሆኑ ሰዎች እየመጡ ነው ያሉት እኔ ልክ ነው ልክ አይደለም የምለው 21 ሰው የሚያስነሳ ከሆነ በራሱ ሎጂክ እነዚህ ሰዎች የተነሱ ሰዎች አንደኛው ሞቶ ከላይ አስነስቶኛል እስራኤል ከሞት አስነስቶኛል የሚል ቤተሰብም ሆነ ራሱ የተነሳው አካል የተናገረ ሰው አይቼም ሰምቼም አላቅም ስለዚህ ዛሬ ለምንድን ነው ከሞት አስነስቻለሁ ለማለት የፈለገበት ምክንያት አንድ ሁለተኛ ደግሞ እሱ ማን ነውና ነው ሰውን ከሞት የሚያስነሳው የፓስተሮች የማዳን ውድድር በጣም ከሮ እንግዲህ እዚህ ሰውን ከሞት ማስነሳት ላይ ተደርሷል ማለት ነውና የተለያዩ በዚህ ሃይማኖት ውስጥ ያሉ ዘማሪያን እንደዚሁም እነተኛውኑት አባቶች በጣም እየተቃወሙት ነው ያሉት እርግጠኛ ነኝ የጊዜ ጉዳይ ነው እንጂ እንደሱ አይነት ሰዎች በትክክል ፍርድ ቤት የሚቀርቡበት እነተ ያደረገው ነገር ትክክልም ከሆነ ካልሆነ ዳኝነቱን የሚያገኝበት ጊዜ በጣም ቅርብ ነው እና ምኞቴም ነው ያንን ቀን ለማየት ማለት ነው ለማንኛውም ከዛ አይነት ሰዎች እንጠንቀቅ በተለይ አዲሱ ወረርሽኝ እየሰፋ ስለመጣ እንደዚህ እናድናለን የሚሉ ሰዎች ስለሚኖሩ በየስራቸው በየሰፈሩ ስለሚኖሩ እንጠንቀቅ ለቤት ሰዎቻችንም እንደዚህ አይነት ሰዎችን በማጋለጥ እንንገራቸው በተያዘ ዜና እንግዲህ ዛሬ የጤና ሚኒስትራችን ዶክተር ሊያ ታደሰ አዲስ መረጃ አቀብለውናል እሱን መረጃ አቀርብላችኋለሁ በአዲሱ ወረርሽኝ ዙሪያ ባለፉት 24 ሰዓት ውስጥ በተደረገው ተጨማሪ 442 የላብራቶሪ ምርመራ 9 ሰዎች በዚህ ወረርሽኝ መያዛቸው ተረጋግጧል በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 65 ደርሷል የታማሚዎች ዝርዝር ሁኔታዎች እንደሚከተለው ቀርቧል መጀመሪያው ዜግነቱ ህንዳዊ የሆነች ሴት ከአሜሪካ የመጣች በለይቶ ማቆያ ውስጥ ያለች ሁለተኛ ኢትዮጵያዊት ናት ኢትዮጵያዊ ነው 37 አመቱ ነው ከቱርክ የመጣ ነው ሶስተኛው የ38 ወንድ ነው ኢትዮጵያዊ ነህም ከቱርክ የመጣ ነው ኢትዮጵያዊ 24 አመት የ46 አመት የ33 አመት እና 29 አመት ሁለት ወንድ ሁለት ሴት ደግሞ ከዱባይ የመጡ ናቸው ስለዚህ ዛሬም እንግዲህ ከዱባይ የመጡ አራት ኢትዮጵያውያን በዚህ በሽታ እንግዲህ እንደተያዙ ታውቋል ማለት ነው ሌላኛዋ ሴት ደግሞ ከዩናይትድ ኪንግደም የመጣች ናት በለይቱ ማቆያ የነበረች አንድ ደግሞ የ40 አመት ወንድ ከዱባይ የመጣ በለይቱ ማቆያ ውስጥ ያለ ኤርትራዊ ነው ማለት ነው ስለዚህ ከ9 ውስጥ አንዷ ህንዳዊ አንዷ ኤርትራዊ ናት
አራቱ ኢትዮጵያን ከዱባይ ነው የመጡት። እንደገና ደግሞ አንድ ኤርትራይ ሲንጨምር ይሄኛውም ከዱባይ ነው የመጣው። ስለዚህ በጠቅላላ አሁን 65 ደርሷል። አምስት ሰው እንግዲህ ከዱባይ ነው የመጣው ማለት ነው፣ ኤርትራዩን ጨምሮ ከ9ኙ። የዱባይ ነገር እንግዲህ ቀጥሏል። ዱባይ ላይ ምን እንዳለ እስካሁን ያወቅነው ነገር የለም። የተለያዩ ኢትዮጵያውያን ይሄንን ነገር እንዴት ነው ይሄ ችግር ያለው አየር መንገድ ውስጥ ነው ወይስ እዛው ዱባይ ከዱባይ ሲመጡ ነው የሚለውን ነገር ለማብራራት እስካሁን የትኛውም የመንግስት አካል ምንም አላለም። ግን ብዙ ኢትዮጵያውያን ይሄ ነገር በጣም አስጨንቃቸዋል። እንደሚታወቀው የዱባይ አየር መንገዶች በጣም በብዙ ሚሊዮን ሰው የሚያስተናግዱ አየር ማረፊያዎች ናቸው። ምናልባት ያ ሊሆን ይችላል ምክንያቱ፣ ወይ ደግሞ ሌላ ሊሆን ይችላል። እስካሁን ግን የታወቀ ነገር የለም። ብዙ ወንድምና እህቶቻችን ከዱባይ የሚመጡ እንግዲህ የዚህ ወረርሽኝ ተጠቂ የሆኑ ነው። ደግነቱ ሁሉም በለይቱ ማቆያ ስለነበሩ ሌላ ንክክ የላቸውም። ያ ደስ የሚል ነው። እንግዲህ እስካሁን ያው ኢትዮጵያ አየር መንገድ በረራውን ቀጥሏል። ከዱባይም ሆነ ከተለያየ ቦታ የሚመጡ የሀገራችን ህዝቦች እንደዚሁም የሌላ ሀገር ህዝቦች እንግዲህ በማቆያ ውስጥ ቆይተው እየተመረመሩ ይገኛሉ። ከ9ኙም እንግዲህ ከተያዙት ውስጥ ሁሉም የጉዞ ታሪክ የነበራቸው ናቸው። ከዱባይ፣ ከቱርክ እንደዚሁም ከዩናይትድ ኪንግደም የመጡ ናቸው ማለት ነው። ዛሬ እንግዲህ በጉጉት ሲጠበቅ የነበረው የህዝብ ተወካዮች ምክር ቤት ስብሰባ ዛሬ ባካሄዱ ልዩ ስብሰባ ለወረርሽኙ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላትን ለመሰየም የቀረበውን ውሳኔ ሀሳብ መርምሮ በአብለጫ ድምፅ አጽድቋል። እንደዚሁም የዛሬውን ስለ ወረርሽኙን አስመልክቶ የነበረውን ስብሰባም እንደዚሁም በአብላጫ ድምፅ አጽድቋል። እንደሰማሁት ከሆነ ተጨማሪ የ28 ቢሊዮን ብር በጀት ሙሉ በሙሉ እንዳጸደቀም ሰምተናል ማለት ነው ለዚህ በሽታ መከላከል። እንግዲህ አስቸኳይ አዋጁ ምን ይዟል፣ ምን ይተገበራል የሚለው ነው። እስካሁን ዝርዝር መረጃ አልደረሰኝም። ትንሽ ህብረተሰቡን ግራ የተጋባ ነው፣ ድፍን ያለ ነው። ለምሳሌ በፊት አስቸኳይ አዋጅ ሲወጣ ከዚህ ሰዓት እስከዚህ ሰዓት መንቀሳቀስ አይቻልም፣ እዚህ ቦታ መሄድ አይቻልም፣ ሁሉ ነገር በዝርዝር ይቀርባል፣ 1, 2, 3, 4, 5 ተብሎ ማለት ነው። በአሁኑ ግን ምንም የቀረበ ነገር የለም። እንግዲህ ከሰዓት በኋላ ምናልባት ወይ ማታ ላይ ዝርዝሩን የምንሰማ ይሆናል። ያው ብዙ ጊዜ የሰዓት ላፊ የሚጣል ይመስለኛል እንደዚህ አይነት ነገሮች ሲኖሩ ማለት ነው። ለማንኛውም አሁን በሽታው እንግዲህ ትንሽ ፍጥነቱን እየጨመረ ነው። ዛሬ 9 ሰው ነው የተገኘው፣ ትላንት 1 ሰው፣ 65 ደርሷል። ስለዚህ በተለይ አዲስ አበባ ላይ ትንሽ ያስፈራኛል። ለምን እስካሁን ስራ እየተሰራ ነው፣ እንደዚሁም ህዝብ በጣም አለ፣ የትራንስፖርት ችግር አለ። ስለዚህ በጣም ብዙ ሰዎች ታዝብ ያለው ገበያ ውስጥ ሲገበያዩ፣ በባለፈው አትክልት ተራ ተቀይሮ ጃን ሜዳ መጥቶ ነበረ። የጃን ሜዳውንም አይቼዋለሁ፣ ቪዲዮም እንደዚሁም ፎቶዎች። ከዛኛው የሚለየው ነገር ምን እንደሆነ አልገባኝም። ለምን ስቲል ህብረተሰቡ አሁንም ልክ እንደ አትክልት ተራው ነው እየተገበያየ ያለው። ልዩነቱ ምን እንደሆነ አልገባኝም። ምናልባት ወደፊት ልዩነት ሊኖረው ይችላል። ለማንኛውም ጠቅላይ ሚኒስትሩ ሌላው ሀገር እንዳደረገው እንደው ቢቻል አቅማችን በጣም ደካማም ቢሆን የሁለት ሳምንት ሙሉ በሙሉ መዝጋትን ተግብረው ይህን ነገር የመስፋፋት አቅሙን ቢያዩት በጣም ጥሩ ነው ብዬ አስባለሁ። ለምን አሁን በሰፊው ምርመራ ሊጀመር ነው። ስለዚህ ህብረተሰብ ውስጥ ደብቆ የነበረው ነገር መውጣቱ አይቀርም። እስካሁን በጣም በሰፊው እየተመረመረ ያለው ከውጭ ሀገር የሚገባው አካል ብቻ ነው። ስለዚህ በየሰፈሩ ምርመራ ሲጀመር በጣም ብዙ ሰው ሊገኝ ስለሚችል ሁለት ሳምንት ሆነ 10 ቀን እንደዚሁም ሳምንትም ቢሆን ዘግተው ቢያዩት ጥሩ ነው ብዬ አስባለሁኝ። አሜሪካ፣ ጣሊያን፣ የተለያዩ ሀገር እንዳደረጉት ማለት ነው። ይገባኛል በጣም ከባድ ነገር እንደሆነ አውቃለሁ ከኢኮኖሚያችን አንጻር፣ ግን ከመስፋፋቱ በፊት ይሄ ነገር ቢደረግ በጣም መልካም ነው። ብዙ ህይወትን ማዳን እንችላለን። ያለበለዚያ ከነገ ዛሬ ይጠፋል ብለን በእምነት ብቻ ቁጭ ብለን እንዳይባባስ
ፍራቻይ ስለሆነ ነው የራሴን ሐሳብ እዚህ ጋር ማቅረብ የፈለኩት። ሄልንላችሁን የመጣን እስቲ በእስራኤል ዳንሳ ዙሪያ ላይ ያላችሁን ሐሳብ ግለጹልን እንወያይበት። እንደዚህ አይነት ችግሮች ደግሞ እንዳይከሰቱ ምን ማድረግ እንችላለን የሚለውን ነገር እንወያይበት። አዲስ አበባዎች ነን። በእያላችሁበት መልካም ጊዜ ይሁንላችሁ። መልካም ረፍት ተነስተናል።